አረንዱ ቤተሰቦች ተቆጣኝ እንደው ሊገለኝ ነው ማን ነው ተቀበሩኝ እዚህ ውስጥ እዚህ ሸፈተ ይዙ የሆነ አጠር ያለ ሰላያችሁ አጭር ቦርጫም አጭር ቦርጫም ዋሪ ሰርቆኝ እኮ ነው አያችሁ ነገርኝ እሺ ኧረ እባክህ ሰርቆ ይባኑ አጥሩ ስታዩ ለአንቺ ሽቆቆ ና እንዴ ና ይኸውልህ አውሌባ አምጣ ወልኪ አንተ ዲባ እንደው አመሰግናለሁ ሻባት አመሰግናለሁ ችግር የለውም አመሰግናለሁ ይሄር ነው አንተ አመጣሽ ኧረ ዛሬ አበደቃ ያበለግር ገቢው ነው አላ ኖ አጥቦ ዛሬ አይፎን ነው ኧረ ይሻላል